Nagaanif jaalalli lafa jirtanitti hunduma keessaniif haa baay'atu. Akkam jirtu daawwattoota Kiristaan Miidiyaa. Odeessa wayitaawaa kiristaanummaaf biyya keenya ilaallatan wayitaawaa yeroo kanaaf isiniif qindeeffanne isiniif qabannee dhiyaanneerra. Hamma xumura qophii keenyaatti nu wajjin turaan affeerraa keenya. Jalqabarratti daawwattoota keenya odeessa biyya keessaa kiristaanummaatiin jalqabna. Bokkaa hamaa fi cabbiin akka malee ni roobaa. Biyyoonni lama galaanaan baay'ee miidhamu. Biyyoonni alaa hin eegamne lama Itoophiyaa irratti meeshaa nam-tolcheetiin tarkaanfii fudhatu. Akkasumas sololaa biyya kanarratti ta'uudhaaf jira jechuudhaan raajitti meeroon dinbaru guyyaa kaleessaa dubbatteetu jirti. TPLF duree marii mootummaa federaalaa wajjin taasisuuf raawwatamuu qabu jedhee gurguddoo 5 beeksise. Tapha kubbaa miilaa Itoophiyaa wajjin taasisteen 2 duwwaan kan injifatamte. Fariyoononni Kooriyaa kibbaatiinis 4-1 injifatamuu isaaniirraa kan ka'e bulchitoonni kilabaa biyyatti kilabicha irratti fi leenjisaa Fariyoonotaa irratti tarkaanfii fudhatanis jiru. Maal fudhatan kan jedhullee kan isiniif qoonnu ni ta'a. Yeroo jalqabaatiif gara chaanaalii Kiristaan Miidiyaatti kan dhuftan sabiskiraayib gochuudhaan mallattoo bilbilaa gadi tuquun dagatina. Kana gochuu keessaniin odeeffannoowwan kiristaanummaa fi biyya keenya ilaallatan wayita karaa chaanaalii kanaa gadi isiniif dhiifaman hunduma dursanii akka isin naqqabaniif isin gargaara. Laayik sheer gochuudhaan guddina chaanaalii keenyaa keessatti ga'ee keessan baasiniin jecha yaada qabdan kamuu koomentii irratti nuu qoodaa. Kallattiidhaan gara qophii keenyaatti wal wajjiin dabarru. Viidiyoo kana laayik gochuudhaan jalqaba. Bokkaa hamaa fi cabbiin akka malee ni rooba. Biyyoonni lama galaanaan baay'ee miidhamu. Biyyoonni alaa hin eegamne lama Itoophiyaa irratti meeshaa nam-tolcheetiin tarkaanfii waraanaa ni fudhatu. Akkasumas sololaachuun lafaa biyya kanarratti ni ta'a jechuudhaan raajitti meeroon dinbaru guyyaa muraasaan dura dubbatteetu jirti. Biyya keenyaan alatti Sudaanii fi biyya addunyaan bita jettu tokko irratti balaan hamaan dhufuuf jira. Namoonni biyya sana jiraatan gara waaqayyootti iyyaa deebi'aa jechuudhaanis dubbatteetu jirti. Mee ol wajjin daawwannee walitti adeemnu. Ahuun bamminnaagaroo malikti. አጥብቀን እንድንጸልይ ፈልጋለሁ ባለፈው ታስታውሳላችሁ ድንገተኛ ወረርሽኝ በአለም ላይ ድጋሚ ሊከሰት ነው ብሎ እግዚአብሔር ሲናገር እስቲ ስንቶቻችሁ ነበራችሁ ወረርሽኝ ቫይረስ በአለም ላይ ሊከሰት ስላለው ጸልዩ ብዬ ጸልየናል ፈናል ያ ወረርሽኝ በአለም ሚዲያ ላይ እንደተከሰተ ሲሰማ ወዲያው መልእክቱ ነው ተዚያ ላይ አንዳንድ ጊዜ መልእክት ስንሰማ ሰው ለመስማት ብቻ ይሰማል ሁሌም እንደምላችሁ ለመጸለይ ስሙ እንዴ ተብሎ ነበር እንዴ ተነግሮ ነበር ለማለት ሳይሆን ለመጸለይ ስሙ አሁን ማወራው ራእይ በተለይ በኢትዮጵያ ላይ ያየሁት ሁለት ጊዜ ተደጋጋሚ ያየሁት ራእይ ነው ሁለት ጊዜ አንደኛው ግንቦት ወር ከመግባቱ በፊት አይቻለሁ ሁለተኛ ጊዜ ከዛሬ 15 ቀን በፊት አየሁ ምንድነው በጣም ከባድ ዝናብ እየጣለ በረዶን የቀላቀለ ከባድ ዝናብ ያየሁት የኛውን በኢትዮጵያ ላይ ነው ከባድ ዝናብ በረዶን የቀላቀለ ዝናብ እየጣለ ከፍተኛ ጎርፍ ሲሆናየው በሁለት ስፍራዎች ላይ ወይም ደግሞ በሁለት ሀገሮች ላይ ኢትዮጵያ ውስጥ ጎርፍ ሲያልፋየው ጎርፍ ትክክለኛ ዝናቡን የቀላቀለ ከፍተኛ ዝናብ እየዘነበ ከፍተኛ በረዶ የቀላቀለ ዝናብ እየዘነበ ጎርፍ ያ ጎርፍ ደግሞ ሰዎች ላይ ንብረት ላይ አደጋ ሲያደርሳየው በሁለት ከተሞች ላይ በኢትዮጵያ በዚህ ዙሪያ አጥብቃችሁ እንድትጸልዩ ላለሁ ሁለት እንደገና በመንፈሴ ሱዳን አሳየኝና ሱዳን ላይ ከፍተኛ ጎርፍ ተነስቶ ልክ ከወገቤ አካባቢ ነው የሚደርሰው ውሃው ልክ እንደዚህ የሚደርስ ውሃ ነው ከፍተኛ ጎርፍ ነው በህዝቡ ላይ እያለፈ ጥፋ ሲያደርሳየው ሁለተኛ ሱዳን ላይ ነው ጥፋ ሲያደርሳየው ሶስተኛ ምናገረው መልእክት ስለ አሜሪካ ነው አሜሪካንን በሁለት አቅጣጫ ሊያስደነግጥ ያለ ኃይል አለ በሁለት አቅጣጫ ይሄ መልእክት ዘገብ ስለምሰሙ በሁለት አቅጣጫ
አንደኛው ከፍተኛ የሆነ የተፈጠረው አደጋ ሁለተኛው ደግሞ ካልተጠበቀ ስፍራ ሰው ሰራሽ የሆነ መሳሪያ ገብቶ ሲመታየው ህንጻዎች ሲመቱ በአሜሪካ ላይ ህንጻዎች ሲመቱ አሳየኝ የጌታ መንፈስ ያ ከፍተኛ ሰው ሰራሽ የሆነ መሳሪያ ካልተጠበቀ ቦታ ነው ካላሰቡት ቦታ ነው ያ ሰው ሰራሽ መሳሪያ ኛ የሆነ አደጋ በንጻዎቻቸው ላይ ሲያደርስ አይቼ እንደገና ቀድም እንደነገርኳችሁ ከባድ የሆነ የተፈጠረ አደጋ አሜሪካ ላይ ተከስቶ አየሁ። በዚህ አንብቃችሁ ጸልዩ። በኢትዮጵያ ላይ ሁለት ሀገሮች ላይ ከፍተኛ ጎርፍ ሊያደርስ ያለ አለ። እንደገና ይሄንን አይቼ ነቅቼ ጸልዬ ተመልሼ ስተኛ አላውቅም እኔ እንደዚህ አይነት ራእይ አይቻላቅም በእውነት ነው ማለት መሬት ሲሸራተት ነው ያየሁት መሬት ሲሸራተት አየሁ እየተንሸራተተ እየፈረሰ አየሁ እየተንሸራተተ እየፈረሳለ አየሁ የጌታ መንፈስ በዚያው ሰዓት እንዲህ አለኝ አጥብቃችሁ ጸልዩ አጥብቃችሁ ስለምድሪቱ ጸልዩ አለ ቀኝ እጆቻችሁን ከፍ አድርጉ እግዚአብሔር አባት ሆይ በጌታ በኢየሱስ ስም ተፈጥሮን የምታዛ አምላክ አንተ ነህ ሁሉ በእጅ ነው ሁሉ እግዚአብሔር አምላክ ሆይ ይገዛልሃል ለቃል የማይገዛ የለም በኢየሱስ ስም ተፈጥሮ ሁሉ ይገዛል አሁን የሚዘንቡ ዝናቦች ሁሉ ለሰላም ይሆኑ ለልምላሜ ይሆኑ ለፍሬ ይሆኑ በኢየሱስ ስም ለፍሬ ይሆኑ በየትኛው ማቅጣጫ በኢትዮጵያ ላይ በኢየሱስ ስም ሊያልፍ ያለ ጎርፍ የተከለከለ ይሁን በኢየሱስም ተፈጥሮ ይገዛልሃል የተከለከለ የትኛውም የመሬት መንሸራተት በኢየሱስም የተስተካከለ ይሁን ምድር ጸጥ ብላ ትገዛ ምድር ጸጥ ብላ ትገዛ ምድር ጸጥ ብላ ትገዛ በኢየሱስም ድንጋጤና ዋይታ ከህዝቡ ላይ ይነሳ በኢየሱስም ይነሳ ለሌሎች አገሮች እንጸልያለሁ እግዚአብሔር በኢየሱስም በአሜሪካ ላይ ሰላም ይሁን የትኛውም ምድራቸውን ሊያጠፋ ያለ ሊያስደነግጥ ያለ የሰው ሰራሽ እጅ በኢየሱስ ስም የተከለከለ ይሁን የተከለከለ ይሁን የሟቹን ሞት አትወድምና የተከለከለ ይሁን ሰላም ለምድራቸው ይሁን ሰላም ለሀገሪቱ ይሁን ሰላም ለሱዳን ይሁን ፈጽሞ አጥፊው ይጥፋ ጎርፉ የተከለከለ ይሁን ኦዴሰ ከኛ ለማፋት የሙደርብኑ ዳውቱ ተከኛ ቲፒኤልኤፍ ሃልዱሬ መሪ ሞቱማ ፌደራላዎችን ታሲሱ ዱርሰኒ ራውተሙ ቀቡ ጀዴ ሻን ቤክሲሴ ተኮፋ ለፍቲ ወራን አንዱራ ከንትግራይ ጀረሜ ሀርካ ትግራይ ቱሬ ገራ ትግራይ ጀላፊ ዶዱራን ቱሬቲ ሀዴቡ ከንጀዱዳ ለማፋን ሎልቶኒ ኬኛ ሜሻ ሂኒ ከተን ከንጀዱዳ ሰደፋን ኡመን ኬኛ መርገጭቱ ፍለኖ ጌጌሱ ሀርገቱ ከንጀዱ ዮተው አርፈፋን ሞቱማ ኤርትራ ደበለቴ ነሞኒ ያከሰኙማ ትግራይ ረትራ ወተመን ሴራና ጋፍ ተመን ከንጀዱ ዮተው ሸነፋፍኒ ጡሙራ አከሱማስ ካሳኑ መተ ትግራይ ፈኬነሙ ከንጀዱ ዮተው ኢዶን ደበለታሞ ኬንያ አከተውፊ ቀቡ አምባሳደር ፍሳ አስገዶም ቲፒኤልኤፍ ባከቧኒ ጋፈተኒት ጅሩ ገረውዴሰ ኬንያ ጥሙራት የሙደርብኑ ዳውቱ ተኬኛ ገሬን ኩባ ሚላ ኢትዮጵያ ለማፍዱዋዳን ገሬ ኩባ ሚላ ፈሪዮኑ ጣንጅፈቹን ሳኒ ያደተማ ማሬ ደበለታን ታባ ኩባ ሚላ ኮሪያ ኪባፊ ፈሪዮኑኒ ታሲሰኒን ኮሪያን ኪባ አፍሪፍቶ ኮናማስ ኢንጂ ፈቹን ሼ ዳጋሜ ቱጅራ ቢይ ኢሳንቱ ፈተኒ ኢትዮጵያን ከለበሳኒ በከማ ፊጭማ ሲያቶርባ ዋንጫ አፍሪካ ካን ኡንፋሳ ጎደት ኢንጂ ፈቹን ሼ መዳሞ ጎሌ ከንትቴ ኢጅፕት ዮካን ፈሪዮኑኒ ለንጂሳ ክለብቻ ሪዩኒ ሳኒ ዳጋሜ ቱጅራ ተበሰዲ ወልታንሰኒ ካንታሲሳ ለንጂሲቺ አሪያሙ ሳኒቲን ገዲት ደጋሙ ሲማኒሩ ለንጂሳ ቢያወርማ አከበከ ቡሱፍ ጅራኒስ በከሜት ጅራ
Thank you.
ጎፍታ አትገለጥ ይፋል በርበላን ገለጥ ይፋል ወጥይስ ናይ ብሱ የሮ ጃልቀባፊዮ ካን ኮፒ ከኛው ለካት ገረ ቻናሌ ከና ከንፍታን ሰብስክራይብ ጎቹራን መለቶ ብልብላ ገዲቱ ቁ እንደገቲና ከነጎቹ ከሰኒ ኖዴ ፈነውን ክርስቲያን ማፊ በየከኛ ላለታን ወይታ ከራ ቻናሌ ከኛ ገዲ ፈመኑንዱ መድርሰኒ አከይስነቀበኒ ሲንገርጋራ አከሱመስ ላይክ ሼር ጎቹራን ያደከሰኒ ሞ ኮሜንት ረቲኑ ቆዶ እንደገቲና ዋንዳ ወጣኒ ፈብፋማ ሰዓቱ ተምራ ሳቦዴ ወዴ ፈኖ ክርስቲያን ማገረብራቲን ዴቪኔ ወላርጊና ቱርቲን ቱርቲ ጋሪስኒ ፋተው ነጋንቱራ